ኢትዮጵያን ያካትተው የሩሲያ ኪንግደም ፑቲን ኢትዮጵያን ለመንፈልጉም ሩሲያ እጅግ ጥብቅ ግንኙነት እንዲኖራት ከምትፈልጋቸው ሀገራት መካከል አንደኛዋ ኢትዮጵያ ነችም። ላብነት ኢትዮጵያ ብሪክስ እንድትቀላቀል ያደረገችው ሩሲያ ራሷ እንደሆነች መረጃዎች ያሳያሉ። ይህ ማለት ብሪክስ ውስጥ መካተት ካለባቸው ሀገራት መካከል ኢትዮጵያ አንደኛዋ መሆን አለባት ያለችው ሩሲያ ነችም። ሩሲያና ኢትዮጵያ በደርግና በአጼ ምኒልክ ዘመን እጅግ በጣም ጥብቅ የሆነ ግንኙነት የነበራቸው ሀገራት ናቸው። አሁንም በማይመች ሁኔታ ውስጥ ተኩኖ እንኳን ሩሲያ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር ስትሯሯጥ ትታያለችም። ኢትዮጵያ የኒውክሌር ጣቢያ ባለቤት እንድትሆንም በርካታ ኢትዮጵያውያን ሳይንቲስቶችን እያሰለጠነች ትገኛለችም። ሩሲያ የራሷን ኪንግደም ብሪክስ በተባለ ተቋም አማካኝነት እየገነባች ትገኛለችም። ሩሲያ ኢትዮጵያን የምትፈልግበት ምክንያት ምንድን ነው? አብራችሁን ቆዩም። ሩሲያ 10 ወዳጅ የምትላቸው ህዝቦች አሏትም። መንግስት ቢቀያየሩም ግንኙነቷን ማቋረጥ አትፈልግም። እነዚህ 10 ሀገራት አልጄሪያ፣ ካዛኪስታን፣ ታጃኪስታን፣ ኪርግስታን፣ አፍጋኒስታን፣ ላኦስ፣ ኡጋንዳ፣ ሱዳን እና ኢትዮጵያ ናቸው። እንደ ኢራን፣ ሰሜን ኮሪያ እና ቻይና አይነቶቹ ደግሞ ስትራቴጂካዊ አጋሮች ነው የምትላቸው። ለወዳጅነት መስፈርት የምታደርገው ታሪክንና የህዝብን ስነ ልቦና ነው ይባላል። ሩሲያ ያንድን ሀገር ህዝብ ወዳጅ ለማድረግ ህዝቡ ስነ ልቦናው ምንድን የሚለው አንድ መስፈርት ነው። ከሩሲያ ህዝብ ስነ ልቦና ጋር የሚስማማ ስነ ልቦና ካላቸው ህዝቦች መካከል ደግሞ ኢትዮጵያውያን ዋነኞቹ ናቸው። በተለያየ የታሪክ አጋጣሚ መጥተው ኢትዮጵያውያንን ያዩ የሩሲያ ጸሐፍት ኢትዮጵያውያንና የሩሲያ ህዝቦች እጅግ በርካታ የሚያመሳስላቸው ታሪክና ስነ ልቦና እንዳላቸው ጽፈዋል። በተለያየ አጋጣሚ እንደሚታየው ደግሞ ኢትዮጵያውያን ለሩሲያ የተለየ ፍቅር እንዳላቸው ይነገራል። ሩሲያ ከዩክሬን ጋር ጦርነት በጀመረችበት ሰዓት ሩሲያ ተዋጊ ትፈልጋለች ተብሎ ሩሲያ ኤምባሲ የነበረውን ሰልፍ ሁሉም ያስታውሰዋል። ነገር ግን ኢትዮጵያውያን ሩሲያን ይወዳሉ ማለት አሜሪካን ይጠላሉ ማለት አይደለም። ሁለቱም የየራሳቸው የሚወደዱበት ማንነት አላቸውም። ሩሲያ ኢትዮጵያን እንደምትፈልጋት ሁሉ እና አሜሪካም ኢትዮጵያን የሚፈልጉበት ምክንያት አላቸውም። ዛሬ ትኩረታችን ሩሲያ ላይ ስለሆነ ነው። ሩሲያ በአሁኑ ሰዓት የኔ የምትለው ጠንካራ ወዳጅ የሌላት ሀገር ነችም። ወዳጅ ለማድረግ የምትሞክራቸው ሀገራትን በዓለም አቀፉ የፖለቲካ አሰላለፍ ውስጥ ተጽዕኖ መፍጠር የማይችሉ ናቸው። ኢራን የሩሲያ ወዳጅ ስትባል ይደመጣል። ነገር ግን ጊዜያዊና ስትራቴጂካዊ ጥምረት እንጂ የልብ ወዳጆች አይደሉም። ሁለቱ በድንበር ጭምር በተደጋጋሚ ተዋግተዋል። ቻይናም ብትሆን ከታሪክ አንጻር የሩሲያ ባላንጣ እንጂ ወዳጅ አይደለችም። ዛሬ የኔቶ አባል ሀገራት በሩሲያ ላይ ያን ያክል ርብርብ ሲያደርጉ ቻይና ምንም ማድረግ አልቻለችም። ከታሪክና ከማንነት አንጻርም የቻይና ህዝብና የሩሲያ ህዝብ የሰማይና የምድር ያክል ልዩነት አላቸው። እናም ሩሲያ የኔ የምትለው ሀያል ወዳጅ የላትም። ሩሲያ አሁን ላይ የራሷን ኪንግደም ወይንም ስርወ መንግስት ለመመስረት እየተሯሯጠች ያለች ሀገር ነችም። ይህንን ህልሟን ለማሳካት ደግሞ ብሪክስ የተባለውን ጥምረት ፈጥራለችም። እናም የምትፈልጋቸውን ሀገራት በዚህ ጥምረት ውስጥ እያካተተች ትገኛለችም። ኢትዮጵያ ብሪክስን እንድትቀላቀል የሆነውም ለዚህ ዓላማ ነው። ሩሲያ የምትመሰረተው ኪንግደም ዶላርን ከጨዋታ ውጭ የሚያደርግ የራሱን ገንዘብ የሚያትም ነው። በሩሲያ የብሪክስ የልሂቃንና የባለሙያዎች ምክር ቤት ዋና ኃላፊ ቪክቶሪያ ፓኖቫ በቅርቡ ከሪፖርተር ጋር በነበራቸው ቆይታ ብሪክስ ኒው ዲቨሎፕመንት ባንክ የተባለ ባንክ ተመስርቷል። ይህ ባንክ አዲስ የራሱን ገንዘብ ይዞ ይመጣል ማለት ነው። ይህ ብቻም አይደለም፣ ብሪክስ የብሪክስ ኔትወርክ ዩኒቨርሲቲ የተባለ ተቋም መስርቷል። የዩኒቨርሲቲ ጥናቶችን የሚያካሄድ እና በሌሎች የበላይነት የተያዘውን ዓለም አቀፍ መረጃ በራሱ እጅ ማስገባት ነው። እንዲሁም ትምህርቱን በሚፈለገው መንገድ ለመምራትና አዳዲስ የትምህርት ስትራቴጂዎችን ለመንደፍ ነው። አሁን ያሉት ሀያላን ዓለምን የማረኩት በጦር መሳሪያ ሳይሆን በትምህርት ነው። ኢትዮጵያውያን ቅኝ ሳይገዙ የቅኝ ገዢዎችን አስተሳሰብና ቋንቋ የወረሱት በትምህርት ነው። ትምህርት ደግሞ ሰውን ይሰራል። እናም ሩሲያ በምዕራባውያን የተነደፈውን የትምህርት መመሪያ ጭምር የማስተካከል እቅድ አላትም። እናም ሩሲያ ይህንን የዩኒቨርሲቲዎች ጥረት የኢትዮጵያ ዩኒቨርሲቲዎች እንዲቀላቀሉት ጥሪ ካቀረበች ሳምንታት አልፈዋል። አንዳንዶች እነ ተመድና ሌሎችም ተቋማት አሜሪካን ድምፅን በድምፅ የመሻር መብት እየሰጡ እንዳገነኑት ሁሉ ብሪክስም ሩሲያን ብቻ ገናኔ የሚያደርግ ነው ብለው የሚሰጉ አሉ። ሪፖርተር በአንድ ወቅት በሩሲያ የብሪክስ የሊቃንና የባለሙያዎች ምክር ቤት ዋና ኃላፊ ለሆኑት ቪክቶሪያ ፓኖቭ ይህንን ጥያቄ አቅርቦላቸው ነበረም። የሰጡት መልስ የሚከተለው ነው። ብሪክስ በመግባባት ላይ የተመሰረተ የመሪዎች ጥምረት ነው። እንደዚህ አይነት ጥምረቶች ላይ ደግሞ
ስለ ኃይል ሚዛን መውራት አይታሰብም። ድምጽን በድምጽ ስለመሻር ጉዳይም አንነጋገርም። ብሪክስ እንደሌሎች የሚያስበው ማዕቀቦችን ስለመጣልና ጫና ስለማሳደር አይደለም። ስለዚህ ብሪክስ ሩሲያን ብቻ ለይቶ አያገንም ሲሉ ነው ምላሽ የሰጡትም። ሩሲያ ኢትዮጵያ ብሪክስ ውስጥ እንድትገባ ራሷ ጭምር አደራዳሪ ነበረች ይባላል። ለዚህም ነው ብሪክስ ኢትዮጵያን በአፋጣኝ የተቀበለውም። ኢትዮጵያን ሲቀበል ሌሎች 40 ሀገራት እስካሁን ድረስ ጥያቄያቸው ተቀባይነት አላገኘም። ሩሲያ ኢትዮጵያ ዋና የብሪክስ አባል እንድትሆን ለምን ፈለገች ተብላ ስትጠየቅ የምትሰጠው መልስ አለም። መልሱ ከላይ ካልነው ጋር ተመሳሳይነት የለውም። ዋናው ምክንያት ስነ ልቦናዊና ታሪካዊ መስፈርቶች ናቸው። ሩሲያ ግን ለምን ኢትዮጵያ ብሪክስ እንድትቀላቀል እንደፈለገች የሰጠችው መልስ አንደኛው ኢትዮጵያ የአፍሪካ ህብረት ዋና መስሪያ ቤት መገኛ ስለሆነች ነው ብላለችም። ሩሲያ ኢትዮጵያን ሰፊውን የአፍሪካ ማህበረሰብ ማግኘት የሚያስችል መግቢያ መንገድ አድርገን እናያታለን የምትለውም አሁን ከአፍሪካ ደቡብ አፍሪካ፣ ግብፅና ኢትዮጵያ አባል አገሮች ሆነዋል። ሩሲያ ኢትዮጵያ የብሪክስ አባል ስትሆን ከሌሎች ጌቶቿ ቁጣ እንደሚጠብቃት አላጣችሁም። ሩሲያ ለዚህ ጫና ምን ያክል ከሌላ ለኢትዮጵያ ትሰጣለች ተብላ ጠይቃ ነበረም። የምዕራቡ ዓለም ሌሎችን በራሱ ሀሳብ መምራት ይወዳል የሚሉት ቪክቶሪያ ፓኑቫ በእንዲህ አይነት ህብረቶች ላይም ተጻራሪ አስተሳሰብ አለው። ኢትዮጵያም ከተለመደው ዓለም አቀፍ አካሄድ ውጭ የሆነ ነገር ያስፈልጋታል። በእርግጥም ምዕራባውያን ብሪክስን አይፈልጉም፣ ምክንያቱም አማራጮችን ያቀርባሉ። ይህም ማለት የብሪክስ መርህ የምዕራቡን የኃይል ሚዛን ለመገዳደርና ተመጣጣኝ ሌላ የኃይል ሚዛን መፍጠር ሳይሆን ለአገሮች አማራጭ መስጠት ነው። በአሳዛኝ ሁኔታ በኢትዮጵያ ላይ ሊፈጠሩ የሚችሉ ጫናዎችን በተመለከተ በአንድ ሆነ በሌላ ጉዳይ በተጽዕኖ መልክ ሊመጣ ይችላል ብለን ልንጠብቅ እንችላለን። በጥምረታችን ውስጥ አንድ ላይ መጓዝ እስከ ቀጠልን ድረስ፣ በአውንታዊ መንገድ ተያይዘን መሄዳችንን እስካላቋረጥን ድረስ እኛ ከነሱ ጋር ጦርነት ላይ አይደለንም። አዎ የብሪክስ ሲደመር አገሮች አብረንን፣ ነገር ግን አብረን የሆንበት መንገድ አለ። ብሪክስ ኢትዮጵያ የበለጠ ጠንካራ ሆና የትኛውንም አይነት ጫና መቋቋም እንድትችል ያደርጋታል ነበር ያለችውም። ኢትዮጵያን የፈለገው የሩሲያ ኪንግደም ወይንም ብሪክስ አሁን ካሉት የምዕራባውያን ተቋማትና ጥምረቶች የሚለየው ብዙ ነገር አለም። ሩሲያ የጥምረት ምዕራባውያንን ለመፋለም የተቋቋመ ፖለቲካዊ ድርጅት አይደለም ስትል ደጋግማ ብታስታውቅም ነገር ግን ሰሚ የላትም። ሩሲያ ስለዚህ ጉዳይ እንዲህ ብላ ታውቃለችም። ብሪክስ የምዕራቡ ዓለም የፖለቲካ ስርዓት ተቃዋሚ አይደለም። እርግጥ ነው ምዕራባዊ ያልሆነ ነው፣ ነገር ግን በመገዳደር ሳይሆን በትብብር ለመስራት የተሰባሰቡ አገሮች ጥምረት ነው። በአሁኑ ወቅት በዓለም አቀፍ የመንግስታት አስተዳደር ስርዓት አጀንዳ ውስጥ ያለ ሀገርን የኃይል ሚዛን ነክተንና ገፍተን ለማስነሳት የሚያስችል አብዮት የመፍጠር ምንም አይነት ፍላጎት የለንም። ነገር ግን ምዕራባውያን ስለኛ ያላቸው ግንዛቤ ይህንን እውቅና የሰጠ አይደለም። ጥምረታችን እያቀረባቸው ያላቸው ምክረ ሀሳቦች አሁን ያሉት የመንግስታት ህብረትና ጉባኤዎች መመለስ ያልቻሏቸውን ጥያቄዎች፣ መሙላት ያልቻሏቸውን ክፍተቶች ለማሟላት ነው። በምዕራቡ ዓለም እንደተለመደው አካሄድ የአንዳንድ ሀገር ፍላጎትና እቅድ በስርዓቱ አቀንቃኞች ይሁንታና ተቀባይነት እስካላገኘ ድረስ የሚያግድና የሚከለክል ህግ የለንም። መርሃችን የመተባበር እንጂ የመቧደንና ለአንዱ ሀገር አድልቶ ሌላውን የመግፋት አይደለም። ለሁሉም እኩል መፍትሄ መስጠት የሚያስችል መድረክ መፍጠር ነው ዋና ዓላማችን ብላለችም። የየሩሲያ ኪንግደም ስለ ዶላር እጣ ፈንታ በዚህ ወር መጨረሻ ይመክራል ተብሎ እየተጠበቀ ነው። በዚህ ጉባኤ የአባል ሀገሮች የፋይናንስና የገንዘብ ስርዓት ሪፎርም ጉዳይ በፎረሙ ከሚቀርቡት ዋነኛ በጣም ወሳኝ ጉዳዮች አንዱ ይሆናል ተብሏል። በብሪክስ አባል ሀገራት መካከል በራስ ገንዘብ ብቻ መገበያየት የሚለው አንደኛው ጉዳይ ይሆናል። በእርግጥ በምዕራባውያን እጅ ከውርች ተይዛለች የምትባለው ኢትዮጵያ በቀጣይ የብርን የመግዛት አቅም አዳክሚ እየተባለች ነው። እንደ ኢትዮጵያ ሁሉ የብሪክስ አባላትን የተቀበለችው ግብፅም መገበያ ገንዘቧን አዳክማለችም። ብሪክስ ጉዳዩን እንዴት ያየዋል የሚለው ወደፊት የሚታይ ነው። ብሪክስ ያውን ሳይሆን የወደፊቶችን የዓለም ሚዛን ቀያሪ ሀገራት የያዘ ነው ይባልለታል። የብሪክስ ጥምረት ከምዕራባውያን ውጭ የሆነ ጠንካራ ተቋም እየሆነ ነው። ወደፊት ምናልባትም የኢኮኖሚውንና የፖለቲካውን ሚዛን አሁን ከምናውቅበት ሁኔታ ሊቀይረው ይችላል። አሁን ላይ የብሪክስ አባል ሀገራት 9 ሲሆኑ ሩሲያ፣ ቻይና፣ ህንድ፣ ብራዚል፣ ደቡብ አፍሪካ፣ ኢራን፣ ኢትዮጵያ፣ ግብፅ፣ የተባበሩት አረብ ኤምሬትስ ናቸው። ሌሎች 40 ሀገራት ይህንን ቡድን ለመቀላቀል ተሰልፈው እጅ እየጠኑ ሲሆን እስካሁን ድረስ አልተፈቀደላቸውም። ሩሲያ የዓለምን ሚዛን እየቀየረች ያለች ጠንካራ ሀገር ስትሆን በዩክሬን ስም 30 የኔቶ ሀገራትን እየተፋለመች ኢኮኖሚዋ ያልተንኮታኮተ እንደውም ያደገ ነው። ሩሲያ በኢኮኖሚ ጠንካራ ናትም። በወታደራዊም ከታየች የዓለምን አብዛኛውን የኒውክሌር መሳሪያ የታጠቀች ነችም። አሁን ላይ ሩሲያን በምንም ማንበርከክ የሚቻል አይመስልም። ሩሲያውያን ለዚህ ያበቃን መሪያችን ነው ይላሉ። ፑቲን ህግ ቢጥሱ እንኳን ሩሲያውያኑ ለራሳችን ነው ከማለት ውጪ እያጉረመረሙባቸውም ኢትዮጵያ የሩሲያ ኢላማ ያደረጋት ህዝብ
ታሪክና ስነልቦና ነው ሊባል ይችላል። አበቃን። መልካም ጊዜን ተመኘን።